የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች በኢስራኤል በቀልና በኢራን አጸፍ ዙሪያ አዳዲስ መረጃዎችን ይዘንላችሁ ተመልሰናል ላይ ከማድረግ ማድመጥ እንድትጀምሩ ጋብዘናል በቅድሚያ ዋና ዋናዎቹ አያቶላ አሁን ከደቂቃዎች በፊት አስደንጋጭ መልእክት አስተላልፈዋል የኢራን ጦር ከኢስራኤል ጋር ለሚደረግ ጦርነት ዝግጅት እንዲያደርግ አዛዋል በኢራን በተፈጸመ ጥቃት በአንድ ጀንበር አስራ ሰዎች ተገ ለዕድላ አያቶላ አሊ ካሜኒ ለሞቱት ወታዶቻችን ጠላትን ሳንበቀል ፈጽሞ አናልፍም ብላዋለም በቀጣይ በኢስራኤል ላይ ለሚፈጸም የበቀል ጥቃት ኢራን ቢያንስ አንድ ሚሳይሎች ልትጠቀም እንደምትችልም ተገልጿዋለም የኢስራኤል ጦር አዛዥ አውሮፕላኖቻችን ኢራንን ልክ አስገብተው በሰላም ተመልሰዋል በማለትም አሁን በሰጡት መግለጫ ተናግረዋለም መካከለኛው ምስራቅ በከባ ስጋት ተናውጧል የኢራን ፕሬዝደንት ፔዚሽኪያን በቀድሞ ትዊተር ባኑ ኤክስ ላይ ኢስራኤል የኢራን ቀይ መስመር አልፋለች በማለት ከባድ ስተሰርታለች ሲሉ አስንቅቀዋል የኢራን የአርጂሲ የጦር አዛዥ በሰጡት መግለጫ የኢስራኤል ጥቃት ከተፈጸመ በኋላ ራሷን የመከላከል መብት ኢራን አላት በማለት በእስራኤል ጥቃት እንደሚኖር ፍንጭ ሰጥተዋል ኢራን ቅዳሜ ለት የእስራኤል አየር ድብደባ ተፈጽሞ ሁለት ወታደሮች ከተገደሉና በመካከለኛው ምስራቅ መጥነሰፊ ሰፊ የአካባቢ ጦርነት ፍርሃት ከተፈጠረ በኋላ ራሷን እንደምትከላከል በመናገር አስጠንቃለች ሲላል ጄዝራ ዘግቧል ኢስራኤል ደግሞ ኢራን ለዛሬው ጥቃት የአጽፍ ምላሽ ከሰጠች ከባድ ዋጋ ትከፍላለች በማለት አስጠንቅቃለች እንዲሁም አሜሪካ ጀርመን እና ብሪታንያ ቴራን ግጭቱን ይበልጥ እንዳታባብስ ሶስቱ መግራት ኢራን የአጽፍ ጥቃት በእስራኤል ላይ እንዳትፈጽም ጠይቀዋል በርካታ የኢራን ጎረቤቶችን ጨምሮ በርካታ አረብ ሀገራት የኢስራኤልን ጥቃት አውግዘዋል ሳውዲና ኳታር ኢስራኤል የኢራን ሉዓላዊነት ጥሳለች በማለት ገልጸዋል ሩሲያ ሌሎች ሀገራት ደግሞ ሁለቱም ሀገራት ግጭት ከማባባስ እንዲቆጠቡ ጠይቀዋል በተመሳሳይ እስላማዊ ተዋሪ ሪፐብሊክ ኢራን ራሷን የመከላከል መብት እና ግዴታ እንዳላት ስታስታውቅ የሊባኖሱ አጋሯ ሂዝቦላ ደግሞ በሰሜን ኢስራኤል አምስት የመኖሪያ አካባቢዎችን በሚሰና በሮኬት ሲያናውጣቸው ውለዋል የኢስራኤል ሰራዊት ቅዳሜ ከሰዓት በሰጠው መግለጫ 8ማኒያ ሮኬቶች በኢስራኤል ላይ መተኮሳቸውን ገልጸዋል ሂዝቦላ ከኢስራኤል ጥቃት በኋላ በርካታ የኢስራኤል ወታደር ስፍራዎችን መምታቱን ገልጿዋል በዚህም በርካተ የእስራኤል ወታደሮችን መግደሉና ማክሰሉን ገልጿዋል ማርካቫ ቫይሰኛውን የኢስራኤል ታንክ ማውደሙን ሂዝቦላ በመግለጫው ገልጿዋል ይህ ያለ ዛሬ በቀል ጥቃት በስድስት ከተሞች በሀያ ኢላማዎች ላይ ያነጣጥረ እንደነበረ የኢስራኤል ጦር ገልጿዋል አራት ሰዓታትን የፈጀ ኢስራኤል በኢራን ላይ ፈጸመችው የበቀል ጥቃት ዝርዝር መረጃዎች መውጣት ጀምረዋል በሶዙር ዙር ተደርጓ የተባለው ጥቃት በዋነኝነት አራት የኢራን ወታ ተቋማት ላይ ኢላማ ያደረገ ነበር ተብሏል የእስራኤል ጦር ተልኮውን ማጠናቀቁን አስታውቀዋል አስፈላጊ ከሆነ ግን የሚመቱ በርካታ የኢራን ቆልፍ ወታደራዊ ኢላማዎች አሉ ብለዋል አውሮፕላኖቻችን ኢራንን ልክ አስገብተው በሰላም ተመልሰዋል በማለትም የኢስራኤል የጦር አዛዥ ተናግረዋል ቅዳይ ማለዳ ከቴራን በስተምራ በርካታ ፍንዳታዎች ሲሰሙ የኢራን ባለስልጣናት ፍንዳታዎቹ ኢስራኤል የተቆሰቻቸው ሚሳይሎች ለማክሸፍ የተሰማሩ የአየር መከላከያዎች ያሰሙት ድምፅ ነው ሲሉ ገልጸዋል የኢስራኤል ጥቃት በቴራን እና ኢላም ግዛቶች ውስጥ በሚገኙ ወታደ ቦታች ላይ ያነጣጠረ ሲሆን ለአራት ሰዓት የፈጀው ጥቃት ስድስት ከተሞችንና ከያበላ ኢላማዎችን ያነጣጠረ እንደነበረ ተገልጿዋል የኢራን ጦር ለተቃጣበት ጥቃት ምላሽ የመስጠት መብትም ግዴታም እንዳለበትም ከጥቃቱ በኋላ ገልጿዋል በስድስት ከተሞች በሶስት ደረጃዎች የተፈጸመ የኢስራኤል ጥቃት በዋነኝነት አራት አይነት ወታደ ተቋማት ያካተተ እንደነበረ ቢቢሲ የኢስራኤል ወታደራዊ ምንጮችን ገልጾ ዘግቧዋል በኢራን በተፈጸመ ጥቃት አስር ጸት ኃይሎች ተገድለዋለም ከቴራን 120 ኪሎ ሜትር ቃ የምትገኝ ከተማ ለተፈጸመ ጥቃት እስካሁን ኃላፊነቱን የወሰደ አካል የለም ተብሏል ኢስራኤል በኢራን በፈጸመች የአጽፍ እርምጃ ሁለት ወታደሮች መገደላቸውን የኢራን አብዮታይ ዘብ ማስታወቁ ታስኒምና ማህርን ጨምሮ የኢራን መገናኛ ብዙን በጥቃቱ ስለደረሰው ጉዳት እንጂ ሌሎች ዝርዝር መረጃዎችን አላወጡም ተብሏል የኢራን ብሔራዊ ዜና አገልግሎት ኢርናም በፖሊስ ኮንቮይ ላይ በህገው ጥቃት አስር ሰዎች መሞታቸውን ገልጿዋል ነገር ግን ማብራሪያና ዝርዝር መረጃ አልሰጠም ተብሏል የከተማ ፖሊስ ከጥቃቱ ጀርባ ማን እንዳለ ጥርጣሬውን አልገለጸም እስካሁን ኃላፊነቱን የወሰደ አካልም የለም ተብሏል አስር ፖሊሶች የተገደሉበት ጥቃት ኢስራኤል ለጥቅምት መጀመሪያው የኢራን የባላ ሚሳኤል ጥቃት ምላሽ በሰጠች በሳታት ውስጥ መሆኑ አለም ኢስራኤል በኢራን ምራብና ደቡብ መራብ ክፍል በሚገኝ ወታደ ጣቢያዎች ላይ ያነጣጠረው ጥቃት የሁለት ወታዶችን ህይወት መቅጠፉም ተዘግቧል። የኢራን የውጭ ጉዳይ ምስር በወታደ ተቋማት ላይ አነጣጥሮ ለተፈጸመው የኢስራ ጥቃት ትሄራን አፀፋን የመለስ መብት አላት በማለትም ተናግረዋል እስራኤል ወኩሏ ሌላ ሊላዙ ጥቃት ከፈጸመች ከባድ ዋጋ ትከፍላለች ስትሰድ አስር ፖሊሶች ከተገደሉበት ጥቃት ጀርባ ኢስራኤል ስለመኖሯ እስካሁን የታወቀ ነገር የለም ሲል አልጀዚራ ዘግቧል በሌላ መረጃ ኢስራኤል በኢራን ላይ የሰነዘረቸው ግልጽ ጥቃት በሚሳይል ስፍራዎች ላይ ያነጣጥረ ሲሆን ነዳጅና ኒክሌር ጣቢያዎች ከጥቃቱ ተርፈዋል አለም ኢስራኤል በዚህ ወር መጀመሪያ ላይ የእስልምና ሪፐብሊክ በኢስራኤል ላይ ለተኮሰችው የባላሲክ ሚሰሎች አጸብ ለመለስ ቅዳሜ የአየር ድብደባ በኢራን ላይ ወታደ ኢላማዎች ላይ አድርሳለች ይህ ጥቃት የኢስራኤል ጦር በኢራን ላይ በግልጽ ጥቃት ሲሰነዝር ለመጀመሪያ ጊዜ ነው ሲልም ኒውዮርክ ታይም ዘግበዋል የአየር ድብደባው ተከትለው የኢራን የውጭ ጉዳይ ሚኒስትር ኢራን ራሷን የመከላከል መብት አላት በማለት ተናግረዋል የኢስራኤል ጦር ኢራን በኢስራኤል ላይ የተኮሰቻቸው ሚሳይሎች እንዲሁም ከላይ እስከ አየር የሚተኮሱ ሚሳይሎች የሚመረቱባቸው ስፍራዎች እና ተቋማት ኢላማ መሆናቸውን አስታውቀዋል የነዳይ ዘይት ወይንም ኃይል ማመንጫ ጣቢያዎች ኢላማ እንዳልሆኑም ተገልጿዋል የኢራን ከተማ ቴራን ውስጥ እስከወጣችበት ጊዜ ድረስ ፍንዳታዎች ይሰሙ ነበር ሲልማ አልጄዚራ ዘግበዋል ጥቃቱ ለአራት ሰዓት እንደቆየም ተገልጿዋል የእስልምና ሪፐብሊክ ኢራን ጥቃቱ ጥቂት ጉዳት እንዳስከተለባት ገልጻለች የእስራኤል መከላከል ጥቃቱን የፈጸመው ኢራንና በመካከለኛው ምስራቅ የሚገኙ አጋሮቿ የሆኑ ታጣቅ ብኖች ለፈጸሙት ለወራት የዘለቀ ጥቃት ምላሽ መሆኑን አስታውቋዋል የኢስራኤል መከላከያ ጥቃቱን የፈጸመ በተመረጡ ወታደ ኢላሞች ላይ መሆኑን አስታውቆ ኢራን ካለፈ ዓመት መስከረም 23 ዓም ጀምሮ ም ጀምሮ ኢስራኤል ላይ ጥቃት ስትፈጽም ቆይታለች ሲልም ወንጅለዋለም ኢራንም ቅዳሜ ንጋት ላይ በዋና ከተማ ቴራን ሁዜስታን እና ኢልሃም በተባሉ ግዛቶቿ ውስጥ የሚገኙ ወታደ ሰፈሮች በኢስራኤል ጥቃት እንደተፈጸመባቸው ገልጻለች የአየር ጥቃቱን ተከትሎ የኢራን የውጭ ጉዳይ ሚኒስትር ባወጣው መግለጫ ጥቃት በዓለም አቀፍ ህግ ላይ የተፈጸመ ግልጽ ጥሰት ነው ብለዋል የእስራኤል ወዳጅ የሆኑት አሜሪካና ዩናይትድ ኪንግደም ግን በአካባቢው ያለው ቀውስ የበለጠ እንዳይባባስ ኢራን የአጽፍ እርምጃ ከመውሰድ እንድትቆጠብ ጠይቀዋል የተወደዳችሁ በመላለም የምትገኙ የትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩ መሰማት የነበረባቸው መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይ ማድረግ የደውል ምልክቱን በመጫን የትዮ ሚዲያ የቀረበው መረጃ ከወደዳችሁ ደግሞ በላይክሽ ድጋፋችሁን አሳዩ